Ihr Beta Kuragini YouTube Channel. Beta Kuragini YouTube Channel. Oktai and the home of Sadarva Rajaochan. Astem Rajaochan. Abrajaochan. ሰላም ጤና ይስጥልኝ ተወደዳችሁና የተከበራችሁ የቻናላችን ቤተሰቦች በእያላችሁበት የዓለም ዳርቻ ሰላም ፍቅር ጤና ሁሉ ከእናንተ ጋር ይሁን እያልኩ ዛሬም እንደተለመደው ወቅታዊና ሰበር መረጃዎች ይዤላችሁ ብቅ ብያለሁ። ከመረጃዎቹ በፊት ግን ለዚህ ቻናል አዲስ የሆናችሁና ወደ ቻናሉ ለመጀመሪያ ጊዜ የተቀላቀላችሁ ቻናሉ በተጉራጌ ኔትወርክ ይባላል። በወቅታዊ መረጃዎች እንዲሁም ዜናዎችና አስተማሪ የሆኑ ፕሮግራሞችን ወደ እናንተ ያደርሳል። ቻናሉን ሰብስክራይብ በማድረግ እንዲሁም ላልደረሳቸው ሼር በማድረግ ቤተሰው ይሁኑ እና መሰግናለን። እንግዲህ ለዛሬ በርካታ የሀገር ውስጥና የውጭ ወቅታዊ እንዲሁም ሰበር መረጃዎች ይያለው። ወደ መረጃዎቹ ከመምራቴ በፊት ግን የግል መልእክቴን ማስተላለፍ እወዳለሁ። እኔም ቢያንስ በየቀኑ የማያቸው የለተለት እንቅስቃሴዎችና የግል ትዝብቴን ለማካፈል ያክል ነው። እንግዲህ የኮሮና ቫይረስ የኦክቶብር ሎም ያለም ትልቅ ስጋት መሆኑ ይታወቃል። ሆኖም ግን በርካቶቻችን ስለዚህ ቫይረስ እየተነገረን ያለውን ነገር መተግበር አልቻልንም። ቢያንስ ሰላምታ የመላወጥ ያልተውን ሰዎች አለን። ከዛ ውጭ ርቀት መጠበቅ የሚባለው ወይም የሶሻል ዲስታንስ ተግባራዊ ለማድረግ አልቻልንም ብዙዎቻችን። እንዲሁም የግል ንጽህናችን መጠበቅ ቢያንስ እጃችን ከሰዎች ባለን ቀረቤታ ሁሉ ጠብቀን በየደቂቃዎች ልዩነት እጃችን መታጠብ መቻል አለብን። ይሄንም ተግባራዊ ማድረግ አልቻልንም። ነገር ግን ብዙዎቻችን ከዚህ ቫይረስ ለመጠበቅና ህዝብን ወገንን ለማዳን ይሄንን መልእክቶች ተግባራዊ ማድረግ ይጠበቅብናል። እንዲሁም ብዙ የበጎ ተግባራት ስራዎችን በከተሞች አካባቢ ያየሁ ነው የሚገኘው። እነኚህም የበጎ ተግባራት ስራዎች ሊቀጥሉ ይገባል። እንዲሁም ትላንትና በለቀቁት ቪዲዮ ላይ አንድ መልእክት ማስተላለፍ ይታወሳል። በርካታ የቤተ ጉራጌ ተወላጆች እንግዲህ ከተማ የሚኖሩ ወደ ክፍለ ሀገር እንግዲህ አልሸሽባይ ዞራሉ በሚመስል ሁኔታ የማታ የሌሊት የኮንትራት መኪናዎችን ይዘው ከአዲስ አበባ ወደ ክፍለ ሀገር እየገቡ እንደሚገኙ ይታወቃል። ሆኖም ግን ይሄ ፍልሰት ይቁም የሚል አሁንም በድጋሚ መልእክቴ ነው። ምንም የማያውቁት ያልተማሩት ስለ ቫይረሱ ምንም አይነት ግንዛቤና መረጃ የሌላቸውን ቤተሰቦቻችን ህይወት ባናበላሽ የተሻለ ይመስለኛል። አመሰግናለሁ። እንግዲህ ወደ ያስኳቸው መረጃዎች ሳልፍ የምናገኘው እንግዲህ የወቅቱና የዓለም ትልቅ ስጋትና ትኩረት የሆነውን የኮሮና ቫይረስ የተመለከቱ መረጃዎች ነው። በዚህም የኮሮና ቫይረስ ስርጭትና አስከፊነትን ለመከላከል ለቅድመ ጥንቃቄ ለሚደረገው የሀብት ማሰባሰብ ሂደት በጉራጌ ዞን በሚገኙ ከተሞች ይበል የሚያሰኝ ነው ማለት ይቻላል። በዚህም በቡታጅራ ከተማ አስተዳደር የገቢ ማሰባሰብ እንቅስቃሴዎች እንደቀጠሉ ነው የሚገኙት። በርካታ የቤተ ጉራጌ ተወላጆች እንግዲህ በሀገር ውስጥ የሚገኙም ከባህር ማዶም የሚገኙ የዲያስፖራ አባላት እንግዲህ እርዳታቸውን ቀጥለዋል። ዛሬ ከያየናቸው የበጎ አድራጎት ስራዎች መካከል አቶ ደጉሰው ሀብታሙ አብርሃም ከደቡብ አፍሪካ 30 ሺህ ብር ለግሰዋል። እንዲሁም ቅድስት ዳግማዊት አዲስ አበባ 25 ሺህ ብር ለግሳለች። ቡታጅራን እጅጉን የሚያፈቅርና ቀና ሀሳቢው አሸናፊ ተስፋዬ 4100 ብርን ለግሷል። ሌሎች ዛሬ ከሰማናቸውና ከተመለከትናቸው የበጎ አድራጎት ስራዎች መካከል እንግዲህ የምንመለከተው የቀነኒሳ ህንጻና የብራይት ሆቴል ባለቤት ለከተማ አስተዳደሩ ድጋፍ ማድረጋቸው ነው የተነገረው። በከተማዋ ውበትና ግርማ ሞገስ የሆነው እንደ ስሙ ብራይት የሆነው የብራይት ሆቴል ባለቤት የሆኑት አቶ ባህሩ ጥላሁን ዛሬም እንደ ወትሮ ደግነታቸው ለከተማዋ አስተዳደር አሳይተዋል። ግንባታው በፍጥነት ጨርሶ ለአገልግሎት ያበቃው በቀጽል ስሙ ቀነኒሳ በመባል የሚታወቀው ህንጻ ባለቤት አቶ ባህሩ ጥላሁን ዛሬም ድጋፋቸው አልተለየም። 75000 በጥሬ ገንዘብ ለከተማ አስተዳደሩ ለኮሮና ቫይረስ ቅድመ መከላከል እንዲሆን አበርክቷል። ሌሎች ስንመለከት አቶ ቃሲም ሱንዱቄ ከእንግሊዝ ሀገር 20 ሺህ ብር ድጋፍ አድርገዋል። ማዕዛ እያሉ ታደሰ ከአዲስ አበባ 20 ሺህ ብር ድጋፋቸውን አድርገዋል። ሌሎችም እንግዲህ ድጋፋቸው ይቀጥላሉ ብለን እናምናለን። ሁላችንም በምንችለው አክል መረባረብ ይጠበቅብናል። በመቀጠል የምናገኘው መረጃ እንግዲህ ዩናይትድ ስቴትስ ኦፍ አሜሪካ የተመለከተ መረጃ ነው። ዛሬ ኒውዮርክ ከፍተኛውን የሟቾች ቁጥር ማስመዝገቧን ተነግሯል።
ተብሏል። በኮሮና ቫይረስ ከፍተኛ የተመታች የምትገኘው የአሜሪካው ግዛት ኒውዮርክ ባለፉት 24 ሰዓታት ከፍተኛውን የሟቾች ቁጥር አስመዝግባለች ነው የተባለው። የኒውዮርክ ገዢ አንድሪያስ ኩሞ እንዳሉት ከሆነ ከኮሮና ቫይረስ ጋር በተያያዘ በግዛታቸው የሞት ሰዎች ቁጥር 2900 በላይ መሆኑን ተናግሯል። የግዛቱ አስተዳዳሪ ጨምረውም እንደተናገሩት ከሆነ አሁንም በግዛቷ በቫይረሱ የሚያዙ ሰዎች መጠን እንደጨመረ ነው። ከዚህ ጋር በተያያዘ ተጨማሪ የኒውዮርክ ግዛት አሃዞች የሚከተሉት ናቸው። እንግዲህ አሃዙን እንደሚጠቁመው ከሆነ በኒውዮርክ ከሐሙስ ወዲህ ተጨማሪ 10000 ሰዎች በቫይረሱ መያዛቸው ተረጋግጧል። ከ102000 በላይ አጠቃላይ በኒውዮርክ በቫይረሱ የተያዙ ሰዎች ቁጥር ነው የሚያሳየው። 14000 በሆስፒታል የሚገኙ ሲሆኑ 3700 ደግሞ በጽኑ ታሟል ነው የሚለው መረጃው። 8800 ሰዎች ደግሞ ከቫይረሱ ሙሉ ለሙሉ አገግመው ከሆስፒታል መውጣታቸው ነው ቢቢሲ ያስነበበው። ሌላኛው ቀጣዩ መረጃችን የሚሆነው የሰሜን አፍሪካው ሀገር ቱኒዚያ የተመለከተ መረጃ ነው የሚሆነው። በዚህም ቱኒዚያ የሰዎችን እንቅስቃሴ ለመገደብ ሮቦቶችን እየተጠቀመች እንደሆነ ተነግሯል። በዋና ከተማዋ ቱኒዝ የሚገኙ ፖሊሶች እንቅስቃሴን ለመቆጣጠር ይመቻቸው ዘንድ ሮቦቶች ተተክለዋል ነው የተባለው። ሮቦቱ ልክ እንደ ፖሊስ ሰዎችን እንቅስቃሴያቸው መገደብ አለመገደባቸው ይቆጣጠራል። ከዛም ውጭ ሮቦቱ ጭር ባሉት ጎዳናዎች ላይ ሰዎች ሲንቀሳቀሱ ከተመለከተ ወደ ግለሰቦቹ በመቅረብ ለምን ከቤት እንደወጡ ይጠይቃል። በዚሁም ሰዎቹ መታወቂያቸውንና ሌሎች የፍቃድ ወረቀቶችን ወደ ሮቦቱ ካሜራ ማሳየት ይጠቀምባቸዋል ተብሏል። በዚህም ፖሊሶቹ ካሉበት ሆነው መቆጣጠር ያስችላቸዋል ማለት ነው። ባለ አራት እግሩ ሮቦት መብራት በመጠቀም እንደ ራዳር መቆጣጠሪያ ይሰራል ነው የሚለው የቢቢሲ ዜና። ከዛ ውጪ አንዳንዶቹ ሮቦቱ መጠቀምን ያደነቁ ሲሆኑ ሮቦቱ በዝግታ እንደሚንቀሳቀስ በመጥቀስ ውጤታማ ላይሆን ይችላል ሲሉ የተተቹም አልጠፉም። ሮቦቱ ሰዎችን በማስቆም ሲጠይቅ የሚያሳዩ ቪዲዮዎችን በማህበራዊ ሚዲያዎች በስፋት ተሰራጭቷል። በቪዲዮ አንድ ሰው እንቅስቃሴ ተገድቧል፣ ግን ሲጋራ መግዛት ፈልጌ ነው ሲል ለሮቦቱ የመለሰ ሲሆን፣ እሺ ሲጋራህን ግዛና በፍጥነት ወደ ቤት ተመለስ በማለት ሮቦቱ ሲያስጠነቅቅም የሚያሳይ በማህበራዊ ድረገጽ የተለቀቁ ቪዲዮዎችን ተመልክተናል። ቱኒዚያ እስካሁን 14 ሰዎች የገደለባት ወረርሽኝ ለመግታት እንቅስቃሴን ከገደበች ሁለተኛ ሳምንቷን እየዛለች። ሌላኛው መረጃ የሚሆነው ዩናይትድ ኪንግደም የተመለከተ መረጃ ነው። በዩናይትድ ኪንግደም በቫይረሱ የሚሞት ሰዎች ቁጥር መጨመሩ ነው የተነገረው። እንደ ቢቢሲ ዘገባ ከሆነ በዩናይትድ ኪንግደም በአንድ ቀን ውስጥ ብቻ 684 ሰዎች የሞቱ ሲሆን በአጠቃላይ በቫይረሱ የሞቱ ሰዎች ቁጥር 3605 ደርሷል። በአገሪቷ በእስካሁኑ የወረሽኙ እንቅስቃሴ 173,780 ሰዎች ምርመራ የተደረገላቸው ሲሆን ከነኚህ መካከል 38,168 ሰዎች በቫይረሱ መያያዛቸው ተረጋግጧል ሲል ቢቢሲ አስነብበዋል። ክቡራንና የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንግዲህ ለዛሬ ያስኳቸው መረጃዎች እነኚህ ይመስሉ ነበረ። ከዩቲዩብ ቻናላችን በተጨማሪ የፌስቡክ ገጻችን ቤተ ጉራጌ ኔትወርክ እንዲሁም በዘቢደር ኤችዲ የሚል በሁለቱ የፌስቡክ ገጾች በጽሁፍ የሚለቀቁ መረጃዎችን መከታተል ትችላላችሁ። ከዛ ውጪ ቤተ ጉራጌ ኔትወርክ የቴሌግራም ቻናላችን ጆይን በማድረግ በጽሁፍ የምንለቃቸው መረጃዎች፣ ከዛ ውጪ የትዊተርና የኢንስታግራም ገጻችንን በመቀላቀል ቤተሰቡ መሆን ትችላላችሁ። ከልብ አመሰግናለሁ። ሁላችሁም ፈጣሪ በያላችሁበት ከክፉ ነገር ይጠብቃችሁ። ሰላማችሁ ይብዛልኝ። ባይ ባይ።